በፕሬዝዳንት ባይደን አዲስ የተሾሙት የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ እና ሌሎች የሰላም ልዑካን ከፋሽስት አብይ ቡድን በሚነጋገሩበት አጀንዳዎች ላይ ጥንቃቄ እንዲያደርጉ የግሎባል ፒስ ፋውንዴሽን ዳይሬክተር አሌክስ ዶዋላስ ገነዘበ። በትግራይ ህዝብ ላይ የታወጀውን የጄኖሳይድ ጦርነት ተከትሎ በቅርቡ አብዛኛዎቹ የኦሮሞ ብሔር አባላት የሆኑ ወታደራዊ መኮንኖች ከፍተኛ የማዕረግ እድገት ማግኘታቸው የፋሽስቱ ቡድን ቀንደኛ ደጋፊዎች ለሆኑት የአማራ ልሂቃን ቅር እንዳሰኘ አሌክስ ዶዋል ይገልጻል። በሌላ በኩል የፋሽስቱ አብይ ዋነኛ ሸሪክ አምባገነኑ ኢሳያስ በኢትዮጵያ ጉዳይ ላይ ጣልቃ በመግባት አገራዊ የፖለቲካ ውይይት፣ የእስረኞች መልቀቅና የፌዴራል ስርዓት ግንባታን የተመለከተ ሲያወግዝ መቆየቱ ያስታወሰው አሌክስ ዶዋል አምባገነኑ በቴሌቪዥን ባደረገው ቃለ ምልልስ በፋሽስቱ አብይ ላይ ንቀት በተደጋጋሚ አሳይቷል ብሏል። አምባገነኑ ኢሳያስ አሁንም የትግራይ ኃይሎችን ለመደምሰስ ቆርጦ መነሳቱና ሰራዊቱም በትግራይ ውስጥ እየተዋጉ እንደሚገኙ አመላክቷል። በፕሬዝዳንት ባይደን አዲስ የተሾሙት የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ እና በአፍሪካ የአሜሪካ ውጭ ጉዳይ ረዳት ሚኒስትር ሞሊፒ እና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጎን ኦባሳንጆ በኢትዮጵያ አሳሳቢ ጉዳዮች ላይ እንዲያተኩሩ አሳስበዋል። እነዚህ ሀቅና እርቅ አፈላላጊ አካላት በዘላቂና መሰረታዊ ጉዳዮች ላይ እንጂ በጊዜያዊ የፖለቲካ ሆይ ሆይታ ላይ እንዳያተኩሩ አሳስበዋል። ምክንያቱም ይላል አሌክስ ዶዋል፣ አብይ ልክ እንደ ባህረኛ መርከቧ እንዴት በባህር ላይ መንሳፈፍ እንደምትችል እንጂ መርከቧ ወደ ታለመለት መዳረሻ ማድረስ የማይችል መሪ በመሆኑ የሰላም ልዑካኑን እንዳይሸውዳቸው አሌክስ ዶዋል ባሰፈረው ጽሑፍ አስጠንቅቋል።